በዛሬው ሰበር መረጃችን የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ጠባቂዎች መቀየሩ ታውቋል። የፌዴራል መንግስቱ ለትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ አዳዲስ ጠባቂዎችን እንደመደበላቸው ዘ ጆርናሊስት ከታማኝ መረጃ ምንጮቹ ሰማ ብሎ ዘግቧል። ጌታቸው ረዳ ባለፈው ሳምንት በመቀሌ ከተማ የግድያ ሙከራ እንደተካሄደባቸው ታውቋል። በዚህም አጃቢዎቻቸው እንደቆሰሉ ታውቋል። ጌታቸው ረዳ ግን በስፍራው ስላልነበር ከዚህ ጥቃት ማምለጡም ታውቋል። በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት እየሰፋ ሄዶ ወደ እርስ በርስ መጠራጠር ውስጥ እንደገቡም የተገለጸ ሲሆን የጌታቸው ረዳ አጃቢዎች መቀየር በህወሓትና ጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ያሳያልም ተብሏል። ምንጮች እንደገለጹ ነባሩ ህወሓት በሚባለውና እርሳቸው በሚመሩት ጊዜያዊ አስተዳደር መካከል ያለው ልዩነት በፕሬዝዳንቱ ላይ የደህንነት ስጋት ሳይፈጥር አልቀረም ተብሏል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በመቀለ ከተማ ለመገናኛ ብዙሃን በሰጡት መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት ፖለቲካዊ ብቻ ነው ማለታቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ከትግራይ ክልል ከወጡ ሰዎች ጋር በጽህፈት ቤታቸው ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉ መደመጡ ይታወሳል። በዚህ ጉዳይ ላይ ዝርዝር መረጃዎች ካሉን በስፋት የምናስቃኛቸው ይሆናል።